ያለው በብናት ወረዳ ነው። ከብናት ወረዳ ላይ እንግዲህ ቀደም ብሎ በተነገረ መረጃ መሰረት እጅግ በጣም በርካታ ቁጥር ያለው ተፈናቃይ ምናልባት ከአንድ ወር በፊት በተነገረ ዳታ መሰረት ከ8000 በላይ ተፈናቃዮች ከተለያዩ ቦታ የመጡ እዚህ ይገኛሉ። ባለፈው በመጣን ጊዜ ወንዶችም ሴቶችም በአንድ ቦታ ነበሩ። ነገር ግን አሁን የተሻሻለው ነገር ለአሰራር ምቹ እንዲሆን ወንዶችም በአንድ ቦታ፣ ሴቶችም በአንድ ቦታ አድርገው ለያይተው ለድጋፍ እንዲያመች ጥሩ ምቹ ሁኔታ ፈጥረው አይተናል። ይህም ጥሩ የአሰራር መንገድ እንደሆነ አግኝተነዋል። እንግዲህ እነዚህ በጣም እጅግ ህጻናት የሆኑ ልጆች ይታዩኛል፣ እንዲሁም ወጣቶች አሉ። በዚህ ግቢ ውስጥ ምኝታቸውን ቀደም ብለን እንዳየነው መሬት ላይ በካርቶን እና የሚለበስ በሌለበት ሁኔታ ነው እየተኙ ያሉት። እንዲሁም ደግሞ የሚመገቡት ምግብ የአካባቢው ማህበረሰብ የሚሰጣቸውን ትንሽ ጥቂት ድጋፍ ብቻ እንደሆነ ነግረውኛል። ነገር ግን ለምንድን ነው ይሄ ድጋፍ በዚህ መልኩ እየደረሰ ያልሆነበት ምክንያት ወይም ደግሞ በርካታ ረጅ ድርጅቶች ድጋፍ እያደረጉ ነው፣ ነገር ግን ያለው ድጋፍ አሁንም አናሳ እንደሆነ ተነግሮናል። እስኪ ልጆቹ ከየት እንደመጡና ያሉበትን ሁኔታ ከእነሱ ምስማ ስምህንና ከየት እንደመጣ እስኪ ንገረኛ። እድሜ ስንት ነው? እድሜ 12። እናትና አባት የት ነው ያሉት? እንዴት መጣ? ከማን ጋር መጣ? አንተ ግን ህፃን ልጅ ነህ። ከማን ጋር መጣ? እናትና አባት የት እንዳሉ አያውቁም? በጣም ይገርማል። እንግዲህ እንደሰማችሁት እናትና አባቱ ይሄ ህፃን ልጅ የት እንዳለ አላያቸውም። ሰዎች ሲሮጡ በፍራቻ እሱ ሮጦ መጥቶ ነው እዚህ የተገኘው። እጅግ እንግዲህ የሚያሳዝን ነገር ነው። እስኪ አንተ እስኪ የት ነው የመጣ? ማሙሽ ዳና ከማን ጋር መጣ? እንዴት መጣ? እናትና አባት ድምፅ አይሰማም። እናትና አባታችሁ አሁን አታገኛችሁ? እናትና አባታችሁ እንዴት ነው የመጣ? እናትና አባትስ? እናትስ? አገራችሁን ተመለሱ ግቡ እያሉ ብዙ ወጣቶች ራሱ ተመልሰው ሄዱ። እዛ የቀሩ ወጣቶች አሉ። እኛ እዛ ተመለሱ ሲሉና እዛ መሽቶ ነበር። አንሄድም ብለን እዛ ቁጭ አልን። እዛ በኋላ ላይ ማታ ላይ ዝም ማታ ላይ በጨለማው አዳራችን በእግር ጉዞ ጀመር። ህፃኑ አንቀፍ እያያዘብን ለግድ የመጣ ነው። ጫማችን ተበጥሶ ከመንገድ ቀርቶ በባዶ እግራችን የመጣ ነው። አሁን እናታችን እዛው የቀረ የት እንዳለ ራሱ አናውቅም። እንደምናረጋግጥ ራሱ አናውቅም። አሁን እንደም የሚሆን ነገር አድርጋችሁ አገራችሁ ሰዳችሁ እንደሆናታቻችን እንዴት እንደሆን ማወቅ የምፈልገው እያለቀሱ ይህንን ችግራቸውን ተናግረዋል። ግን ችግር የሚፈታ የለም፣ ችግራችንም አይወጣም እየተባለ ስለዚህ ህፃናት ወላጆቻቸው ጋር ተነጥለው በጥሻው ነው ያሉት እዚህ እብናት ላይ። ስለዚህ የሚመለከተው አካል አስፈላጊውን ድጋፍ ሊያደርግላቸው ይገባል። ከዘገባ ያለፈ ነገር፣ መረጃ ከመስጠት ያለፈ ነገር እነዚህ ልጆች ከወላጆቻቸው ጋር ሊገናኙ ይገባል። የልጆች አምላክ እናንተን መፍትሄ እንድሰጧቸው እንለምናለን። እንደዚህ አይነት ብዙ ሰው ጋር ጦርና ነው የሚሉ ስለዚህ ሚዲያዎቻችን መፍትሄ ልታመጡ ይገባል። በቃ አይዟችሁ።